ኢትዮጵያ ለአፍሪካውያን በጋራ መቆም ያበረከተችው አስተዋጽኦ በታሪክ እየተዘከረ መቀጠል የሚገባው ነው አሉ የውጭ ጉዳይ ሚኒስቴር ተመራማሪዎችና ነባር ዲፕሎማቶች የህብረቱ 37ተኛ የመሪዎች ጉባኤ በአዲስ አበባ መካሄዱ ብዙ ታሪካዊና ዲፕሎማሲያዊ አንድምታዎች አሉት ብለዋል ዲፕሎማቶቹ ለህብረቱ መመስረትም ሆነ አፍሪካውያን ከቅኝ አገዛዝ ወጥተው የራሳቸውን ችግር በራሳቸው እንዲፈቱ ኢትዮጵያ ጉልሚና ተጫውታለችም ብለዋል ድልነሳ መንግስቴ ኢትዮጵያ ለአፍሪካውያንና መላ ጥቁር ህዝቦች ነጻነትን እንዲጎናጸፉ ከማድረግ በላይ አንድነታቸውን አጠናክረው ችግራቸውን በራሳቸው እንዲፈቱ መሰረት የጣለች ሀገር ነች ለዚህ ደግሞ አፍሪካ ህብረትን በመሪነት መጥቀስ ይቻላል ይህ ወቅት ኢትዮጵያ ከምስራችነት ጀምራ ብዙ ዋጋ የከፈለችበት 37 የአፍሪካ ህብረት የመሪዎች ጉባኤ የሚካሄድበት ነው ጥያቄው ኢትዮጵያውያን ብቻ ሳንሆን መላው አፍሪካውያን ኢትዮጵያ ለአፍሪካ ያበረከተችኑ አስተዋጽኦ ምን ያህል በውል እንገነዘበዋለን ነው ከአሚኮ ጋር ቆይታ ያደረጉት በውጭ ጉዳይ ሚኒስቴር ነባር ዲፕሎማቱ አቶ ሌሊሳ ብርሃኑና የውጭ ጉዳይ ተመራማሪ እንዲሁም የኤዥያ ፓስፊክ ጥናት ዳይሬክተር ጀነራሉ ዶክተር አንተነጌታቸው የህብረቱ ጉባኤ በተመሰረተበት አዲስ አበባ መካሄዱ ታሪካዊም ዲፕሎማሲያዊም እንድምታው አድዋን ተንተርሶ ጎልቶ እንደሚታይ ይገልጻሉ የአፍሪካኖች ማህበራዊ ኢኮኖሚያዊ ፖለቲካዊ ጉዳይ የምመለከት አዲስ አበባ ላይ ነው የሚወሰነው የሚቦካው የሚጋገረው ከተወሰኔ በኋላም ደግሞ ወደ ድርጊት የሚገባው ማለት ነው አሁን የሚደረጉ ውይይቶችና የሚወሰዱ ውሳኔዎች የሚቀጥሉት አምስት አመት አስር ዓመት ውስጥ ደግሞ የሚከናወኑ ስለሚሆን ታሪክን ማስቀጠል መቻል ከቀደምት መሪዎች ከቀደምት አያት ቅድሚያቶቻችን ከቀደምት ዲፕሎማቶች ዜጎች ጭምር መስዋዕትነት የተከፈለበት በጦር ሜዳም ከጦር ሜዳ በመለስም ባለ ዲፕሎማሲ ተጋድሎ ብዙ መስዋዕትን የተከፈለ ነው እሱን የማስቀጠል ደግሞ አሁንም ያሉ መሪዎች ይህን እያስቀጥሉ ነው አሁንም በአፍሪካዊ የጋራ አቋም ላይ ኢትዮጵያ የሚናወፀ አቋምና ፖሊሲ ኖሯ ታያቅም ይሄ ሁሉ ስለሆነ ነው እንግዲህ ሁሌ የአፍሪካ ህብረተሰብ አዲስ አበባ ላይ ሲካሄድ እንደው ዝም ብለ እንደ ተራ ሳይሆን ይህን ሁሉ አልፎ ዛ የተደረሰበት ትልቅ ታሪካዊ አንደምታ ያለው ጉዳይ ነው ለማለት ነው እንደ አውሮፓውያን አቆጣጠር በ1963 ከደማ ሄደ ስላሴ አፍሪካ አንድነት ድርጅት ሲቋቋም እኛ አፍሪካውያን ስለ ራሳችን ችግር መጠየቅ መናገር መመስከር እንችላለን ስለዚህ በጋራ መቆም አለብን ሲሉ ያሰሙት ታሪካዊ ንግግር ለአፍሪካ ችግር አፍሪካዊ መፍትሄ የሚለውን የኢትዮጵያን መሪነት ያሳየ ነው ይላሉ ዶክተር አንተነ ነጭ ቀኝ ገዥም ሆኖ ስለ ጥቁርም ተከራክሮ እንዲሆን አይችልም እርስ በርሱ የሚጋጭ ነገር ነው ስለዚህ ራሳችን መናገር እንችላለን መሞገት እንችላለን ስለ ፍትሐዊነት ስለ ኩልነት የሚለው ነው ያ ነው መነሻው ከዛ በኋላ እንግዲህ ተከታትለው የመጡ የኢትዮጵያ መሪዎች ይሄን ነው ሲያደርጉ የነበሩት አፍሪካውያን የራሳቸውን ፈተና በራሳቸው መፍትሄ ማበጀት ይችላሉ አፍሪካ ብዙ አገር በቀል እውቀት ያላት ኢንዲጅነስ ዊዝደም ያለው ህዝብ አለኩ ብዛ ባህል ብዛ ቋንቋ ያለበት በእያንዳንድ ቋንቋ ውስጥ የራሱ ሙሉ አለም አለ ያንን ኤክስፕሎይት አድርገን መፍጠር ይሄን ደግሞ በህዳሴው ግድብ አሳይተናል በፕሪቶሪያ የሰላም ድርድር አሳይተናል በተባበሩ መንግስታት ድርጅት የክላይሜት አየር ንብረት ለውጥ ቀውስ በመጣበት ሰዓት ደግሞ የዛ ጊዜ ጠቅላይ ሚኒስትር መለስ ዜናው የነበሩ በኮፕ አይ ቲንክ ዴንማርክ ላይ በተካሄደው የአፍሪካን ድምፅ ኢትዮጵያ ወካይ ሆና እንድትከራከር አፍሪካ ምንም አስተዋጽኦ ባላደረገችበት ችግር ቀዳሚ ተጎጅነች የሚለውም ለዚህም ደግሞ ካሳ ያስፈልገናል የክላይሜት ፋይናንሲንግ እንዲጀምር ጥረት ያደረገች ከአድዋ ድል ማግስት የተቀሩት አፍሪካውያንና ለዓለም ጥቁር ህዝቦች የነፃነትና እኩልነት ብስራት ችቦ ቢለኮስም በ1950 ዎቹ ብዙ የአፍሪካ ሀገሮች ነፃ ልወጡም ነበር የሚሉት ነባር ዲፕሎማቱ አቶ ሌሊሳ ለድርጅቱ ምስረታ ኢትዮጵያ የመሪውን ሚና ተጫውታለች ይችላሉ ሂሮ አፍሪካ የሚባለው አፍሪካን ድርጅት ከተመሰረተ በኋላ ነው ወደ 17 ሀገሮች ከዛ በኋላ ነፃ ወጥተዋል የኢትዮጵያ ሚና ቀላል አልነበርም መሬት በመስጠት በመገንባት ዩንኢሲውን እሳቸው በቅርበት ግንባታውን እየተከታተሉ አፍሪካ እንድነት ድርጅትም የተመሰረተው በዛው አዳራሽ ውስጥ ነው በነገራችን ላይ ና ከ19ኛምሳዎቹ መጀመሪያ ጀምሮ ደግሞ በተባበሩት መንግስታት መድረግ አፍሪካ ዋንዳ አንድ ጥላ መሰብሰብ እንዳለበት አንድ የራሱ ድርጅት ተቋም መዋቅር ለአፍሪካኖች ነጻነት የሚታገል የአፍሪካኖችን ድምጽ ወደ አንድ ቦታ የሚያመጣ በዚህም ኢትዮጵያ ራሷን ግንባር ቀደም ሚና የማስተባበር ሚና የመምራት ሚና ነበራት ያው መጀመሪያ ዩኤንኢሲ ነው አዲስ አበባ የተቋቋመው የአፍሪካ ኢኮኖሚክ ኮሚሽን አንዱ የተባበሩት መንግስታት ሪጅናል ኦፊስ አለም ላይ አንድ ቦታ ነው ያለው አንዱ እሱ ተደረገ ቀጥሎ ደግሞ እንግዲህ ሁለት ቡዲኖች ነበሩ አፍሪካ ውስጥ ካዛብላንካ እና መኖሮቪያ ከ1960 የመላ አፍሪካ አንድነት ጉባኤ ተብሎ መኖሮቪያዎች በአንድ በኩል ካዛብላንካዎች በአንድ በኩል ይሰበሰቡ ነበር መጨረሻ እንግዲህ አቶ ከተማ ሚኒስቴር ሲሆኑ ያው እሱ ወደ አንድ ማምጣት